ከእግዚአብሔርም በላይ ይመስላል። ክብርት ለሰው ተኮር እናቶችን፣ ህፃናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ያው በቪዲዮ ላይ እንደሰማችሁት ነው። በምስሉ ላይ የምትመለከቷት ሴት ዶክተር እመቤት ትባላለች። በተለይ ዶክተር እመቤት በተሰኘ የጥርስ ሕክምና ሙያ የምትታወቅ ናት። እንግዲህ ከብልጽግና መንግስት በኋላ የብልጽግና አባል በመሆን በአዲስ አበባ ምክር ቤት ብልጽግናን ፓርቲ ወክላ የምክር ቤት አባል የሆነች ሴት ናት እና በሙያ ዶክተር ናት። እንግዲህ ንግግሯን እንደሰማችሁ ነው። ወይዘሮ አዳነች አበቤን የአዲስ አበባ ከተማ ከንቲባን እኛ ከምንረዳ በላይ ወይም እግዚአብሔር ከሚረዳው በላይ እርስዎ ሰው ተኮር የሆኑ ጉዳዮችን ላይ ይረዳሉ፣ ትኩረት ይሰጣሉ እያለች ነው እና ማንም ሰው የሚመሰገንበት ልክ አለው እና በዚህ ደረጃ አንድን ሰው የሰውን መልካምነት ለመግለጽ ከፈጣሪ በላይ አድርጎ መግለጽ እንግዲህ በጣም የሚከብድ ነው። እንግዲህ በስፍራው ወይዘሮ አዳነች አቤቤም ነበረች። እንግዲህ ንግግሩን የተናገረችው ትንሣኤን በዓል አስመልክቶ በነገዋ የሴቶች የክህሎት ማበልጸጊያ ማዕከል ላይ በተዘጋጀ ፕሮግራም ላይ ነው እና ወይዘሮ አዳነች አቤቤን ማድነቅ ይቻላል። ለሰሩት መልካም ስራ ሰው ሊመሰገን ይችላል። ግን እንግዲህ ሰውን በመልካምነቱ ከፈጣሪ በላይ አድርጎ ማመስገኑ በጣም ልክ ያልሆነ ተግባር ነው እና ሰሞኑን እንግዲህ ብዙዎች አስተያየታቸውን ሲሰጡበት የነበረ ሲወያዩበት የነበረ ሙያ ነው። ብዙ ለመንግስት የሚያሸረግዱ ሰዎችን ተመልክተን ሊሆን ይችላል። ግን በዚህ ያህል ደረጃ ሰውን ከፈጣሪ ጋር በማነጻጸር ደረጃ እንግዲህ ማሸርገድ በጣም በእውነቱ የሚያሳዝን ተግባር ነው። ሴትዮዋ የጥርስ ሕክምናው ላይ የተዋጣላት ሐኪም ነበረች። በዛም ጥሩ ገቢ አላት፣ ህንፃም አላት በምስሉ ላይ እንደምትመለከቱ እና በዛ ስራዋ እንኳን መኖር የምትችል ሰው ናት እና ለፖለቲካ ከሚገኝ ጥቅም ለባለስልጣናትን በማሞገስ ወይም በማሽቃበጥ ለሚገኝ ጥቅም ተብሎ በዚህን ያህል ደረጃ እንግዲህ ፈጣሪን ከሰው በታች አድርጎ ወይዘሮ አዳነች አቤቤ ከእግዚአብሔር በላይ ሰውን የምትረዳ ናት ማለት ነውርም ነው። እንግዲህ በጣም የሚያሳዝን ነው። ወይዘሮ ዶክተር እመቤት እንግዲህ ሊያፍሩበት የሚገባ ንግግር ነው። እኚህ ሴት ከዚህ ቀደምም እንግዲህ ለኢትዮጵያ ችግር ዋነኛው የበዓላት መብዛት ነው እና በዓላት፣ መንፈሳዊ በዓላትም ሊቀነሱ ይገባል፣ ሊወገዱ ይገባል፣ በተለይ በዚያ አዲስ አበባ ላይ በጣም ችግር ፈጥሮብናል ሲሉም እንግዲህ ከጊዜያት በፊት መናገራቸው አይዘነጋም እና በዛም በደረሰባቸው ተቃውሞ ይቅርታ መጠየቃቸው አንረሳም እና እንግዲህ ተደጋጋሚ ጊዜ ይሳሳታሉ። ሰሞኑን እንግዲህ በጣም መነጋገሪያ የሆኑ ጉዳይ ይሄ ነበር። እስቲ እናንተም ቪዲዮን ተመልክታችሁ በዚህ ጉዳይ ላይ አስተያየት ስጡ። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል። ክብርት ለሰው ተኮር እናቶችን፣ ህፃናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ የምትታመምበትን ቀን አናቅም። ከልጆቿ ጋር የምታሳልፍበትን ቀን አናቅም። ምሽት መንገድ ላይ ጠዋት እንደዚህ እንደምታየዋት ከዚህ ወጣ ብላ በእርግጠኝነት አንቺ ምለው ክብርትን አንቱ መባል በባል መባል አልቆ ፍቅር በለጠና አንቺ ብለን የራሳችን ለማድረግ ነው።